ይህ ሀበሻ አካዳሚ ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ግሎባል ትሬንድ ቻፕተር ቱ ናሽናል ኢንተረስት ፎሬን ፖሊሲ ኤንድ ዲፕሎማሲ የሚለውን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። ፈርስት ናሽናል ኢንተረስት ኢት ኢዝ ፍሪኩዌንትሊ ዩዝ ኢን ፖለቲክስ። እንግዲህ ይሄ ናሽናል ኢንተረስት የምንለው ተርም ወይም ቃል የሀገር ጥቅም የምንለው ቃል በፖለቲካ ውስጥ ብዙ ጊዜ እንጠቀመዋለን። ኢት ኢዝ ዲፊኒሽን ኢዝ ቱ ቫጊው። እንግዲህ ዲፊኒሽኑ ቫጊው ነው ሲል ምን ለማለት ፈልጎ ነው? አንድ ሀገር በሌላኛው ሀገር ላይ ያላት ናሽናል ኢንተረስት ወይም ፍላጎት ምንድን ነው የሚለን ውስብስብ የሆነ ወይም ግልጽ ያልሆነ ነው። አሁን ለምሳሌ አሜሪካ በኢትዮጵያ ላይ ያላት የምትፈልገው ከኢትዮጵያ ነገር ግልጽ ያልሆነ ውስብስብ የሆነ ድብቅ ነው ማለት ነው። አንድ ሀገር በሌላኛው ሀገር ላይ ያላት ናሽናል ኢንተረስት ማለት ነው። እንግዲህ ናሽናል ኢንተረስት እንዲፋይንድ ሲያደርገው ኦብጀክቲቭ ቪዥን ጎል ኦፍ ዘ ስቴት ቱ አስፓየር ቱ አቺቭ። እንግዲህ የአንድ ሀገር ፍላጎት አላማዋ ኦብጀክቲቭ ቪዥኗ እይታዋና ጎሏ ነው። አቺቭ ልታደርግ የምትፈልገው ልታሳካው የምትፈልገው ምኞቷ ነው ማለት ነው። ይሄ ናሽናል ኢንተረስት የምንለው ማለት ነው። ዘ አስፓሬሽን ኦፍ ኤ ካንትሪ ኢትስ ፖሊሲ ፕሮግራም ኢሞሽን ኤንድ ዲቤትድ። እንግዲህ አንድ አስፓሬሽኗ ምኞቷን ለማሳካት አንድ ሀገር ናሽናል ኢንተረስቷን ለማሳካት ፖሊሲ ፕሮግራም ቀርጻ ነው የምትንቀሳቀሰው ማለት ነው። የምትንቀሳቀሰው ያንን ናሽናል ኢንተረስቷን ለማሳካት በፕሮግራምና በፖሊሲ ቀርጻ ያንን ምኞታን ለማሳካት ናሽናል ኢንተረስቷን ለማሳካት ትሰራለች ማለት ነው አንድ ሀገር። ኢት ኢዝ ዘ ሪዝን ኦፍ ዘ ስቴት ቱ ጀስቲፋይ ዘ አክሽን ፖሊሲ ቱዋርድ አዘር ስቴትስ። እንግዲህ ይሄ ናሽናል ኢንተረስቷ ወይም የሀገር ጥቅም ፍላጎቷ ከሌላኛው አገር ጋር ልታረግ የምትፈልገውን አክሽኗ ሪዝኗ ምክንያቷ ነው ከሌላኞች ሀገሮች ጋራ አክሽን እንትን ሪሌሽን የምታደርግበት ምክንያቷ ናሽናል ኢንትረስት ነው። አሁን ለምሳሌ ኢትዮጵያና አሜሪካ የሚያደርጉት ሪሌሽንሽፕ ወይም የሚያደርጉት ግንኙነት በምን የተካሄደ ነው? በናሽናል ኢንተረስት ነው። አሜሪካ ከኢትዮጵያ የምትፈልገው ነገር አላት፣ ኢትዮጵያ ከአሜሪካ የምትፈልገው ነገር አላት። ያ ነው ከሌሎች ሀገሮች ጋራ ያለን ሪሌሽን ምክንያታችን፣ ሪዝናችን አንደኛው ከአንደኛው ካንትሪ ሪሌሽን ለማካሄዱ ግንኙነት ለማካሄዱ ምንድን ነው ይሄ እንትናቸው ነው ማለት ነው። ናሽናል ኢንተረስት ነው ዋና ምክንያቱ ማለት ነው። ኤቭሪ ካንትሪ ወንት ቱ ፐርሲው ዜር ናሽናል ኢንተረስት ቤዝድ ኦን ዜር ካፓቢሊቲ። እንግዲህ አንድ ሀገር ባላት አቅም ሁሉ የሀገሯን ናሽናል ኢንተረስት የሀገሯን ጥቅም የሀገር ፍላጎት ጥቅሟን ማሳካት ትፈልጋለች። እንግዲህ ናሽናል ኢንተረስት ስንል ምን ምንን ይዝልናል? ዘ ፕሪዘርቬሽን ኦፍ ፊዚካል አይደንቲቲ። እንግዲህ ፕሪዘርቬሽን ኦፍ ፊዚካል አይደንቲቲ ስንል ምን ማለታችን ነው? አንድ ሀገር ሜንቴናንስ ኦፍ ቴሪቶሪያ ኢንተግሪቲዋን የሀገር ድንበሯን ማስጠበቅ ትፈልጋለች። ባላት አቅም ሙሉ ሀገር ድንበሯን ማስጠበቅ ትፈልጋለች። ይሄ የአንድ ሀገር ናሽናል ኢንተረስት ነው። ፕሪዘርቬሽን ኦፍ ፖለቲካል አይደንቲቲ ቱ ፕሪዘርቬሽን ኦፍ ዘ ኤግዚስታንስ ኦፍ ሶሾ ፖለቲካል አይደንቲቲ። አንድ ሀገር ያላትን የፖለቲካል የበላይነት ለሀገሪቷ አንድ ሀገር በራሷ የፖለቲካ የበላይነት በሌሎች ሀገር እንዲኖራት ያንን አቺቭ ማድረግ ትፈልጋለች። ፕሪዘርቬሽን ኦፍ ካልቸራል አይደንቲቲ ባህሏን ፕሪዘርቭ ማድረግ ትፈልጋለች። አንድ ሀገር ባህሏን ፕሪዘርቭ ማድረግ ትችላለች። ኢቲኳን፣ ሪሊጂየሷን፣ ላንጉጇን፣ ሂስቶሪካል ኖርሟን፣ ፒውፕል ሂስቶሪካል ኖርም ኦፍ ዘ ፒውፕል ኖርማቸውን፣ ባህላቸውን፣ ሃይማኖታቸውን እና ቋንቋቸውን ፕሪዘርቭ ማድረግ ይፈልጋሉ። ይሄ የአንድ ሀገር ናሽናል ኢንተረስቷ ነው ማለት ነው። ፕሪዘርቬሽን ኦፍ ፊዚካል አይደንቲቲ፣ ፕሪዘርቬሽን ኦፍ ፖለቲካል አይደንቲቲ እና ፕሪዘርቬሽን ኦፍ ካልቸራል አይደንቲቲ አንድ ሀገር ልታሳካው የምትፈልገው ናሽናል ኢንተረስቷ ወይም ፍላጎቷ ነው ማለት ነው። ፎሬን ፖሊሲ it refers to the state of the object objective instrument that states adopt the guide to relation with other. እንግዲህ ይሄ ፎሬን ፖሊሲ የምንለው ምንድነው? ፎሬን ፖሊሲ የምንለው ሪፈር የሚያደርግልን አንድ ሀገር ከሌሎች ሀገር ጋራ ሪሌሽን ለማካሄድ የጋይድ እንደ መመሪያ እንደ ህግ እንደ መመሪያና እንደ ከሌሎች ሀገራት ጋር የምታደርገውን ሪሌሽንሽፕ
ኦብጀክቲቭ እንደሚያስፈጽሙበት ህግ ነው። ይሄ ፎሬን ፖሊሲ ብለው የምንጠራው ማለት ነው። ፎሬን ፖሊሲ ብለን የምንጠራው ኢት ኢንቮልቭስ ጀነራል ፐርፐዝ ፕራዮሪቲ ኦፍ ጎል ቱ ሪያላይዝድ ቱ አቺቭድ። እንግዲህ ያንን ናሽናል ኢንተረስቷን ወይም የሀገር ጥቅም ፍላጎቷን አቺቭ ለማድረግ ለማግኘት ከሌሎች ሀገር ጋር የምታደርግበት ግንኙነት መመሪያ ሆኖ ያገለግለናል። ይሄ ፎሬን ፖሊሲ የምንለው ማለት ነው። ኢት ኢዝ ኤክስተርናል አውትዋርድ ኦሪየንትድ ፖሊሲ። እንግዲህ ይሄ ፎሬን ፖሊሲ የምንለው ኢንተርናል ሳይሆን ኤክስተርናል ነው። ምክንያቱም ከውጭ ግንኙነት የምናካሄድበትን ፖሊሲ ወይም እቅዳችን ስለሆነ ይሄ ፎሬን ፖሊሲ የምንለው ኤክስተርናል አውትዋርድ ነው። ከውጭ ሀገራት ጋር የምናደርገውን ግንኙነት የሚያሳየን ነው ማለት ነው። እንደ መመሪያ ሆኖ የሚያገለግለን ነው ፎሬን ፖሊሲ ብለን የምንጠራው ማለት ነው። ፎሬን ፖሊሲ ኦብጀክቲቭስ፣ እንግዲህ የፎሬን ፖሊሲ ኦብጀክቲቭ አላማው ምንድን ነው? ናሽናል ኢንተረስት ኢዝ ፎሬን ፖሊሲ ኦብጀክቲቭ ኦፍ ዘ ስቴት። እንግዲህ ፎሬን ፖሊሲው ኦብጀክቲቭ ምንድነው? ናሽናል ኢንተረስት ነው፣ የሀገር ጥቅሙን ማስከበር ነው። ስፔሲፊካሊ ኦብጀክቲቭስ ኢንክሉድድ ሎንግ ሚድል ኤንድ ሾርት ሬንጅ ተብለው ይከፈላሉ። እንግዲህ ስፔሲፊካሊ እነዚህ ኦብጀክቲቫቸው ወይም አላማው የአንድ ሀገር በቫሊዩ ፕሌስድ ኦብጀክቲቭ ታይም ኤለመንት ፕሌስድ አቺቭመንት ካይንድ ኦፍ ዲማንድ ኦፍ ዘ ኦብጀክቲቭ ኢኮምፓስ ኦፍ አዘርስ ምን ተብለው ይከፈላሉ? ሎንግ ሚድል ኤንድ ሾርት ሬንጅ ተብለው ይከፈላሉ ማለት ነው። እንግዲህ ይሄ ሾርት ሬንጅ ኦብጀክቲቭ ብለን የምንጠራው ሾርት ሬንጅ ኦብጀክቲቭ ብለን የምንጠራው ኮልድ ኮር ቫሊዩ ኦር ኢንተረስት ቤዚክ ፕሪንሲፕል ኦፍ ዘ ፎሬን ፖሊሲ ኤቭሪባዲ አክሴፕት ዊዛውት ኩዌሽን ኢንክሉዲንግ ሰልፍ ፕሪዘርቬሽን ኦፍ ኢን ዘ ፖለቲካል። ምንድን ነው እንግዲህ ይሄ ሾርት ሬንጅ ኦብጀክቲቭ የምንለው ማንኛውም በሀገሪቱ ውስጥ የሚኖሩ ህዝቦች ያለምንም ጥያቄ ሊቀበሉት የሚገባው ኦብጀክቲቭ ነው፣ ወይም የአንድ ሀገር አላማ ነው። ለምሳሌ ሰልፍ ፕሪዘርቬሽን፣ አንድ ሀገር በሉዓላዊነቷ ድንበሯን ማስከበር አለባት። ይሄ ምንድን ነው ሾርት ሬንጅ ኦብጀክቲቭ ነው። ድንበርህን ጠላት ገፍቶ ሲገባ ምንም እንትን የማሰጠው ምንም ጊዜ የማንሰጠው ሾርት ሬንጅ ኦብጀክቲቫችን ነው። ያንን ቴሪቶሪያችንን ማስመለስ አለብን። የሀገሪቱም ህዝቦች አሁን ወደ ጦርነት ትመሙ፣ ድንበራችሁን አስከብሩ ምናምን ተብሎ ሲጠራ ምንም ያለ ጥያቄ ሊያደርጉት የሚገባው ነገር ነው ማለት ነው። ይሄ ሾርት ሬንጅ ኦብጀክቲቭ የምንለው ቴሪቶሪ ኢንተግሪቲን ይይዝልናል፣ የሀገር ድንበርን ማስጠበቅ የሚለውን ማለት ነው። ሚድል ሬንጅ ኦብጀክቲቭ የምንለው ለስ ኢምፖርታንት ኤንድ ለስ ኢሚዲየት ዛን ዘ ኢኮኖሚክ ኤንድ ሶሻል ዲቨሎፕመንት። እንግዲህ ከዚህ ከሾርት ሬንጅ ኦብጀክቲቭ ስናያቸው እነዚህ ሚድል ሬንጅ ኦብጀክቲቭ የሚባሉት ለስ ኢምፖርታንት ኤንድ ለስ ኢሚዲየት ናቸው። ለምሳሌ ምንድን ይሄ ኢኮኖሚክ ሶሻል ዲቨሎፕመንት የምንላቸው እነዚህ ሶሻል ኒድ ለማህበረሰቡ የሚያስፈልጉት ኒድ ኦፍ ኢኮኖሚክ ኒድ ሳይንቲፊክ ኤንድ ቴክኖሎጂካል አድቫንስመንት። እነዚህ ቴክኖሎጂካል አድቫንስመንት መብራትን የኤሌክትሪክ መብራት ማስገባት፣ ውሃን በቧንቧ ማምጣት፣ እነዚህ ሚድል ሬንጅ ኦብጀክቲቭ የሀገሪቱን ኢኮኖሚክ ማሳደግ ማለት ነው። እነዚህ ከሾርት ሬንጅ ኦብጀክቲቭ አንጻር ስናያቸው ለስ ኢሚዲየት እና ለስ ኢምፖርታንት ናቸው ማለት ነው። ሶስተኛው ምንድን ነው? ሎንግ ሬንጅ ኦብጀክቲቭ የምንለው አለ። ሎንግ ሬንጅ ኦብጀክቲቭ ለስ ኢሚዲየት ቱ ዘ ፖሊሲ ማርክስ። እንግዲህ ይሄ ዘ ሊስት ነው፣ የመጨረሻው ሊስት ኢሚዲየት ነው። ኢንክሉዲድ ፊውቸር ፕላን ስሩ ቪዥን ኦፍ ኮንሰርኒንግ አልቲሜት ፖለቲካል አይዲዮሎጂካል ኦርጋናይዜሽን ኦፍ ኢንተርናሽናል ሲስተም ኤንድ ሩል ገቨርኒንግ ሪሌሽን ዊዝ ኢን ዘ ሲስተም። ምንድነው ይሄ ሎንግ ሬንጅ ኦብጀክቲቭ የሚለን ከሌሎች ሀገር የእኛን ሀገር ሩል የእኛን ሀገር ስትራቴጂ ሌሎች ሀገር እንዲቀበሉት ማድረግ፣ የእኛን አይዲዮሎጂ የእኛን አስተሳሰብ ሌሎች ሀገር እንዲቀበሉት ማድረግ ነው። ይሄ ሎንግ ሬንጅ ኦብጀክቲቫችን ማለት ነው። እና ይሄ ሊስት ኢሚዲየት ነው። ከሁለቶች ከሾርት ሬንጅ እና ከሚድል ሬንጅ ኦብጀክቲቭ ስናየው ሊስት ኢሚዲየት የምንለው ነው። አይዲዮሎጂያችንን እኛ የምንከተለውን ፖለቲክስ እንዲከተሉ ማድረግ ሌሎችን ሀገራት፣ ይሄ ምንድን ነው ሎንግ ሬንጅ ኦብጀክቲቭ ብለን የምንጠራው ኦብጀክቲቫችን ነው ማለት ነው። ፎሬን ፖሊሲ ቢሄቪየርስ
ኢት ሪፈርስ ቱ ዘ አክሽን ስቴት ቴክስ ቱዋርድ ኢች አዘር። እንግዲህ ፎሬን ፖሊሲ ቢሄቪያ የምንለው አንድ ሀገር ከሌላኛው ሀገር ላይ የምትወስደው የፎሬን ፖሊሲ ስትራቴጂ ነው። ፎሬን ፖሊሲ ቢሄቪየር የምንለው ማለት ነው። ዘይ አር ኖት ኢንድ ዘምሰልቭስ በት ታይድ ቱ ፎሬን ፖሊሲ ኦብጀክቲቭስ። እንግዲህ እነዚህ ፎሬን ፖሊሲ ቢሄቪየርስ የምንላቸው በራሳቸው ኢንድ ያልሆኑ ናቸው። ኖት ኢንድ ቱ ዘምሰልቭስ ራዘር በምን በፎሬን ፖሊሲ ኦብጀክቲቭ ውስጥ እናካተን የምናስተገብራቸው የምናስፈጽማቸው ናቸው ማለት ነው። ኢት ኢዝ ኢምፖሲብል ቱ ሲምፕሊ ካታጎራይዝ ስቴትስ ፕሌስ ሎቪንግ ኤንድ ዋር ላይክ። ምንድን ነው እንግዲህ አንድ ሀገር እንትን ዋር ጸብን ልትወድ አትችልም ነው የሚለን። አንድ ሀገር አሁን ለምሳሌ ከጦርነት ድርድር ይቀድማል። ስለዚህ አንድ ሀገር በምንም ሁኔታ ጦር ወዳጅ ወይም ጦርነትን የሚወድ ሀገር ሊኖር አይችልም። አርኖልድ ዋልፈር ሳጀስትድ ዛት ኦል ፎሬን ፖሊሲ ቢሄቪየር አልቲሜትሊ ቦይልስ ዳውን ኢን ዘ ስሪ ፖሲብል ፓተርን። እንግዲህ የፎሬን ፖሊሲ ቢሄቪየር አልወርድ ዋልፈር በሶስት ከፍሎልን እናገኛቸዋለን። ፈርስት ምንድነው እነዚህ ሰልፍ ፕሪዘርቬሽን የምንለው አለ፣ ሜንቴኒንግ ዘ ስታተስ ኦፍ ኪው። እነዚህ ሰልፍ ፕሪዘርቬሽን የምትጠቀመው ኤግዛምፕል ማናለች? ዩኤስ ያለችልን። ሁለተኛው ሰልፍ ኤክስቴንሽን የምንለው ሪሲቪንግ ዘ ስታተስ ኦፍ ኪው ዋንስ ኦን ፋቮር። እነ ቻይና፣ እነ ብራዚል፣ እነ ጀርመን የምንላቸው ደግሞ እነዚህ ሰልፍ ኤክስቴንሽን የምንለውን የሚጠቀሙ ሀገራት ናቸው። ሶስተኛው ፎሬን ፖሊሲ ቢሄቪየር ማን ነው? ሰልፍ አምቢጌሽን የምንለው አለ። ሪሲቪንግ ዘ ስታተስ ኦፍ ኪው ኢን አዘር ፋወር። እነዚህ ሎው ዲቨሎፕድ ካንትሪ የምንላቸው የሚከተሉት ናቸው። የራሳቸውን ጥቅም ላለማጣት ከሌሎች የሚያገኙትን ሰልፍ አቢጌሽን ይጠቀማሉ ማለት ነው። እነዚህ ሎው ዲቨሎፕድ ካንትሪ ደግሞ ማለት ነው። ፎሬን ፖሊሲ ዳይሜንሽን ኤንድ ኦሪንቴሽን ፎሬን ፖሊሲ ቢሄቪየር ካን ቢ ደን ስሩ ናምበርስ ኦፍ ዳይሜንሽን ዘ ስሪስ ኢንክሉድድ አላይመንት ስኮፕ ሞድ ኦፍ ኦፕሬሽን። እንግዲህ እነዚህ ፎሬን ፖሊሲ ዳይሜንሽን ኤንድ ኦሪንቴሽን በተለያዩ ተከፍለው እናገኛቸዋለን። አሁን ለምሳሌ በአላይመንት፣ በስኮፕ እና በሞድ ኦፍ ኦፕሬሽን ተከፍለውልን እናገኛቸዋለን። ፈርስት አላይመንት የምናየው በአላይመንት ውስጥ ዌዘር ዘ ሊደር ቹዚን ኦል ዚስ አዘር ኦር ሪኔም ኒውትራሊቲ። እንግዲህ ምንድን ነው አላይመንት ማለት? አንድ ሁኖ አጋርነትን መፍጠር ወይም ኒውትራል መሆን ወይም ደግሞ ከቦት ሳይድ አለመሆን ማለት ነው። አሁን ለምሳሌ አላይመንት ምን ይዝልናል? አላይንስ የሚለውን ፈርስት አለን። አላይንስ ማለት ከሌሎች ሀገሮች ጋራ ሁለት ብሎክ ይኖራል። ከአንደኛው ብሎክ ጋራ አላይን መሆን። አሁን ዌስተርን ኤንድ ኢስተርን ተብሎ ሁለት ብሎክ ቢኖር ወይ የኢስተርን ወይ የዌስተርን አባል መሆን፣ ያ አላይንስ እንለዋለን። ኒውትራሊቲ የምንለው ደግሞ ምንድነው? ሙሉ ለሙሉ ምንም ግንኙነት የሌለው ማለት ነው። ምንም ግንኙነት የማያደርግ ከሆነ ኒውትራሊቲ እንለዋለን። ነን አላይመንት የምንለው ደግሞ ከሁለቱም ሳይድ ከዌስተርኑም ከኢስተርኑም ሳይድ ጋራ ካለው ግሩፕ ጋራ ግንኙነት የሚያካሄድ ፎሬን ሪሌሽን የሚያካሄድ ከሆነ ነን አላይመንት እንለዋለን ማለት ነው። በስኮፕ ደረጃ ስናየው ደግሞ ዘ ስኮፕ ኦፍ ዘ ካንትሪ አክቲቪቲ ኢንተረስት ሰም ሀቭ ኤክስቴንሲቭ ኤንድ ፋር ሪችንግ ኢን ዘ ግሎባል ኮንተንት አዘርስ ሀቭ ሊሚትድ አክቲቪቲ። እንግዲህ አሁን ሀገራት እንዴት አድርገው ነው ሪሌሽን የሚያካሄዱ ስንል ደግሞ በስኮፕ ደረጃ ስናየው ግሎባል ተርም አለ፣ ሪጂናል ተርም አለ፣ አይዞሌሽን ተርም አለ። ምንድነው ይሄ ግሎባል ተርም የምንለው? እንዳጠቃላይ እንዳለም። አሁን ለምሳሌ አሜሪካ የማትገባበት የለም፣ ኢሮፕ ውስጥ አለች፣ አፍሪካ ውስጥ ታካሄዳለች ግንኙነት፣ ኢዥያ ውስጥ ትሄዳለች፣ አውስትራሊያ ትሄዳለች፣ ማትሄድበት የላትም። አሁን ይቺ አን ኤግዛምፕል ኦፍ ግሎባል ተርም አሜሪካ ትሆናለች ማለት ነው። ኦሪጂናል ተርም የምንለው ደግሞ በአካባቢያቸው ብቻውን የአፍሪካ ሀገራት እዛው አካባቢያቸው ካሉት ጋር አፍሪካ ሀገራት ምን አሁን ኢስት አፍሪካ ብሎ እዛው የኢስት አፍሪካ ሀገራት ብቻ የሚያደርጉት ግንኙነት ያንን እንደ ኦሪጂናል ተርም እንለዋለን። አይዞሌሽን ማለት ደግሞ ከግሎባል አካባቢ ብዙ ጊዜ ፋር ርቀው የሚገኙ ሀገራት የሚጠቀሙት ናቸው ማለት ነው። እነዚህ አይዞሌሽን ተርም የምንለው ማለት ነው። ሞድ ኦፍ ኦፕሬሽን ሞድ ኦፍ ኦፕሬንድ ኢትስ ኢንክሉድድ ዩኒላተራል
ባይላተራል መልቲላተራል ሚንስ ኦፍ ሶልቭ ፕሮብለም እንግዲህ ፕሮብለማችንን በሶልቭ እናደርግበት ጊዜ ዩኒላተራል ብቻችን ሶልቭ እናደርገው እንችላለን ወይ ባይላተራል አሁን ኤርትራና ኢትዮጵያ የሚጠቀሙት ሂደት አለ አሁን ከህዋት ጋራ የገጠሙ ጦርነት አሁን እንደዚህ ባይላተራል ይባላል መልቲላተራል ሚንስ ኦፍ ሶልቭ ደግሞ የምንለው ብዙ ሀገራት ገብተው ያንን ችግር ሶልቭ የምናደርግበት መንገድ ያ ሞድ ኦፍ ኦፕሬሽን ነው ማለት ነው እንዴት አድርገን ችግራችንን እንፈታዋለን የሚለውን የሚያሳየን ነው ኢንስትሩመንት ኦፍ ፎሬን ፖሊሲ እንግዲህ ያንን ፎሬን ፖሊሲ ለማሳካት የምንጠቀምባቸው ኢንስትሩመንቶች ምንድን ናቸው ስንል ፎሬን ፖሊሲ ኢንቮልቭ ኢን ዘ ኢንስትሩመንት ታክቲካል ኦፍ ሪያላይዝድ ጎልስ እንግዲህ ታክቲክስ የምንጠቀማቸው ታክቲኮች ወይም ዘዴዎች ናቸው እነዛ ፎሬን ፖሊሲ ኦብጀክቲቫችንን አላማችንን ለማሳካት ማለት ነው ፈርስት ምን አለ ዲፕሎማሲ የምንለው አለ ዲፕሎማሲ ኢዝ ኤግዚስተንስ አስ ሎንግ አስ ሲቪላይዜሽን ኢዝ ኤግዚስት እንግዲህ ዲፕሎማሲ ኤግዚስት ሊያደርግ የሚችለው ወይም ይሄ በንግግር ችግሮችን መፍታት የምንለው ኤግዚስት ሊያደርግ የሚችለው ምንድነው ሲቪላይዜሽን ካለ ነው ማለት ነው ሲቪላይዜሽን ሊኖር ሲቪላይዜሽን ኤግዚስት ካደረገ ስልጣኔ ካለ ይሄ ዲፕሎማሲ የሚለውም እየመጣ ሄዳል ነው የሚለው ኢት ኢዝ አ ፕሮሰስ ኦፍ አክተርስ ኢምፕሎይንግ ፕሬሲቭ ጎልስ ቱ ኦብጀክቲቭ ኢን ፒስፉል ማነር በሰላማዊ መንገድ ችግራቸውን መፍታት ማለት ነው ይሄ ዲፕሎማሲ የምንለው ኢንክሉድድ ባይላተራል መልቲላተራል ዲፕሎማሲ ፓብሊክ ዲፕሎማሲ ሳሚት ዲፕሎማሲ የምንላቸውን እነዚህን ያጠቃልናል ማለት ነው ዘ ቤዚክ ፕሪንሲፕል ኦፍ ዲፕሎማሲ ባርጌኒንግ እንግዲህ የቤዚክ ፕሪንሲፕል የምንለው የዲፕሎማሲ ምንድነው ባርጌኒንግ ነው ባርጌኒንግ ማለት ባርጌኒንግ ሪፈርስ ቱ ሲቲንግ ኦፍ ዲስፑት ዲፈረንት ስሩ አን ኤክስቼንጂንግ ኦፍ ፕሮፖዛል ቱ ሪሰርች ሙቹዋል አክሴፕታንስ ሶሉሽን እንግዲህ አክሴፕታንስ ሶሉሽን ያለውን ባርጌኒንግ ሁለቶችም ሳይድ ተቀምጠው ምንድን ነው ያላቸውን የራሳቸውን ሀሳብ አቅርበው ተከራክረው ፒስፉል በፒስፉል ማነር ተከራክረው አቅርበው የሚደርሱበት ድምዳሜ ነው ማለት ነው ድምዳሜ ላይ የሚደርሱበት ነገር ባርጌኒንግ እንለዋለን ማለት ነው ስለዚህ ቤዚክ ዲፕሎማሲ ፕሪንሲፕል ባርጌኒንግ ነው ማለት ነው እንግዲህ ሩል ኦፍ ሰክሰስ ዲፕሎማሲ አንድ ሰው ሰክሰስ የሆነ ስኬታማ የሆነ ዲፕሎማሲ ለማካሄድ ሩሎች አሉት ምንድነው ፈርስት ቢ ሪያሊስቲክ መሆን አለብን እውነተኛ መሆን አለብን እውነት ይዘን ነው መከራከር ያለብን ቢ ኬርፉል አባውት ዘ ወርድ ቱ ቢ ሳይድ ኦፕን እንግዲህ የምንናገረው ቃል ምንድነው መጠንቀቅ አለብን ለምንናገራቸው ቃሎች ሲክ ኮመን ግራውንድ በጋራ ጥቅማችን ላይ ሲክ ለጋራ ጥቅማችን መከራከር ለጋራ ለሆነ ነገር መከራከር ያንኛውንም ሳይድ ያልጎዳ እኛንም የማይጎዳ ሳይድ ማለት ነው አንደርስታንድ ዘ አዘር ሳይድስ የሌላኛውን የተቃራኒያችንን ሀሳብ የሚያቀርበውን ነገር አንደርስታንድ ለማድረግ ለመረዳት መሞከር ቢ ፔተንት ስንል ምንድነው ጥንቁቅ መሆን አለብን ለምንናገራቸው ቃላቶች ጥንቁቅ መሆን አለብን ማለት ነው ጥንቁቅ መሆን አለብን ሁለተኛው ፎሬን ፖሊሲ ኢንስትሩመንት ምንድን ነው? ኢኮኖሚክ ኢንስትሩመንት የምንለው ነው። ዩዚንግ ኤን ኢኮኖሚክ መስልስ ኢንፍሉዌንስ ቱ ዘ ቢሄቪየር ኦፍ ዘ አክተርስ እንግዲህ በሌላኛው ሀገር ላይ ምንድን ነው እነዚህ ኢኮኖሚክ ኢንስትሩመንቶችን በመጠቀም የራሳችንን ናሽናል ኢንተረስት ማሳካት ማለት ነው። ስቴት ሜይ ሪዋርድ ፑሽንግ ዘ ስቴት ስሩ ማኒፑሌሽን ኦፍ ዘ ኢኮኖሚክ ፖሊሲ አሁን ለምሳሌ አሁን አንድ ሀገር እነዚህ ታሪፎችን ኮታዎችን ባይ ኮታ ባርጌኒንግ ሎዋን ክሬዲት የተለያዩ እነዚህ ኢኮኖሚክ ኢንስትሩመንቶችን በመጠቀም ያችን ሀገር የራሷን ኢንተረስት ማሳካት ማለት ነው። አሜሪካ አሁን ለምሳሌ የራሷን ናሽናል ኢንተረስት ለማሳካት በሌሎች ሀገር ላይ የሚገባውን ወደ ሀገሪቱ የሚገባውን እህል ታግዳለች። ኮታ ይህን ያህል ብቻ ነው መግባት ያለበት ትላለች። የራሷ ኢንስትሩመንቷን በመጠቀም እነዛን ነገሮችን በመጠቀም ይህን ያህል ክሬዲት ብድሮችን በመጠቀም ብድር በመከልከል እንደዚህ የተለያዩ ነገሮችን በማድረግ በኢኮኖሚክ ኢንስትሩመንት ናሽናል ኢንተረስቷን ለማሳካት መሞከር ማለት ነው። ያ በኢኮኖሚክ ኢንስትሩመንት ነው ማለት ነው። እንደዛ የሚያሳኩት ከሆነ ማለት ነው። ሁለተኛው ሶስተኛው ምንድን ነው? ሳይኮሎጂካል ኢንስትሩመንት የምንለው አለ። ሳይኮሎጂካል ኢንስትሩመንት ኢትስ ፖዚቲቭሊ ኦር ኔጌቲቭሊ ኢንፍሉዌንስድ ዘ ማይንድ ኦፍ ዋንስ ኦን ፒፕል ኤንድ ዘ አዘር አክሴፕት
the policy favor of themselves. እንግዲህ ይሄ psychological instrument የምንለው negative positive ሊሆን ይችላል። ያንን word በመጠቀም የራሳቸውን በሳይኮሎጂ በማስፈራራት ሊሆን ይችላል በተለያዩ ነገሮች በመጠቀም ምንድነው ያንን ናሽናል ኢንትረስቷን ለማሳካት ሌሎች ሀገር የሷን ፍላጎት እንዲቀበሉ ማድረግ ማለት ነው ለምሳሌ ፕሮፖጋንዳ ሊሆን ይችላል ፕሮፖጋንዳ ኢዝ አፕላይንግ ኢን ዘ ኢሞሽን ራዘር ዛን ሎጂካል ሪዝንስ በኢሞሽናል እንግዲህ ሳይኮሎጂካል ስንል ኢሞሽናል በማስፈራራት ሊሆን ይችላል መታሻለው እንዲያደርጋለው ምናምን በማለት በማስፈራራት ያንን ናሽናል ኢንትረስቷን ለማሳካት መሞከር ይሄ ሳይኮሎጂ ኢንስትሩመንት ነው አንድ ኤግዛምፕል ለዚህ ምንድነው ይሄ እንትር ብለን የምንጠራው ፕሮፖጋንዳ ብለን የምንጠራው አንድ ኤግዛምፕል ሊሆን ይችላል ይሄ ምንድነው ኢሞሽናል ነው ፕሮፖጋንዳ እንዲሸበር ምናምን በማድረግ ከሎጂካል ይልቅ ምንድነው ኢሞሽናል የሆነ ነገሮችን በመፍጠር ናሽናል ኢንትረስታችንን ለማሳካት የምንሞክርበት ዘዴ ምን ይባላል ሳይኮሎጂካል ኢንስትሩመንት እንለዋለን ማለት ነው የመጨረሻው ታይፕ ኦፍ ኢንስትሩመንት ምንድነው ሚሊታሪ ኢንስትሩመንት የምንለው ነው used as final option after diplomacy is failed included overlaying treating opponents demonstration of violence and direct action of war እንግዲህ ይሄ የመጨረሻ ነው military instrument የምንለው diplomacy failed ካደረገ በኋላ diplomacy አልሆን ሲል የምንወስደው የመጨረሻው instrument ነው war ወይም ጦርነት በጦርነት መልኩ ማለት ነው military instrument የምንለው በጦርነት የምንወስደው የመጨረሻው ተግባራችን ነው ማለት ነው ይሄ diplomacy failed ካደረገ በኋላ ማለት ነው እንግዲህ ዛሬ በ global chapter 2 የነበረንን በዚህ ጨርሰናል global trend chapter ስሪስ ከምንገናኝ ድረስ ሰላም ቆዩልን እያል እንሰናበታችኋለን ቻው